ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ የሜክሲኮ ስታይል የሆነ ነው የምሰራላችሁ ወጥ ነው ወይ ስቲው ነው የምሰራላችሁ። ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ። እዚህ ጋር ንጹህ የታጠበ ዶሮ አለኝ። የፈለጋችሁትን ፓርት መጠቀም ትችላላችሁ። በደንብ አርጋችሁ ጣው ዶሮ ስትጠቀሙ በሎሚ በደንብ አርጋችሁ ዘብዝፋችሁ ጣው። ካለበዛ ወጡ ያው ማንኛውም ወጥ ካልታጠበ ጥሩ አይሆንም ማለት ነው። እዚህ ጋር ሽንኩርት ያስፈልገናል። እዚህ ጋር ደግሞ የቶማቶ ፔስት ያስፈልገናል። እዚህ ጋር እርጥብ የድንብላል ቅጠል ያስፈልገናል። እዚህ ጋር ቺሊ ፓውደር አለ። እዚህ ጋር ፓፕሪካ አለኝ። ኪዩሚን ፓውደር አለኝ። ኦሪጋኖ አለኝ። ብዙዎቻችሁ ኦሪጋኖ ጦስኝ ይመስላችኋል። ጦስኝ አይደለም፣ የተለየ ሀርብ ነው። እዚህ ጋር ደግሞ ቲማቲም አለኝ። የቆርቆሮ ተጠቀምኩት። እዚህ ጋር ቃሪያ፣ ነጭ ሽንኩርት፣ ጥቁር ቅመም፣ ጨውና ቢንስ ወይም አደንጓሬ የቆርቆሮ ነው። እሱን ሁሉ ጊዜ የቆርቆሮ ነገር ስትጠቀሙ በደንብ አርጋችሁ ጠቡ። ወደ አሰራሩ እንሄዳለን። በጣም ሲምፕል እና አሪፍ ስራ ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። እሺ አሁን ማሳያችሁ ቅድም የነገርኳችሁ ነው ሀርቦች ነው ምን እንደሆነ አንዳንድ የሻይ ማንኪያ ትንሹ ነው። እዚህ ጋር ቺሊ ፓውደር ወይም የበርበሬ ዱቄት አለኝ። እዚህ ጋር ፓፕሪካ አለኝ። እዚህ ጋር ኦሪጋኖ አለኝ ሀርቡ ማለት ነው። እዚህ ጋር ኪዩሚን አለኝ። ኪዩሚን ፓውደሩ እነዚህ ናቸው። አንዳንድ የሻይ ማንኪያ ነው። አሁን ወደ አሰራሩ እንሄዳለን። እሺ መጥበሻ ወይም ድስት ዳላችሁ፣ ከዛ ዘይት ጨምራላችሁ። ከዛ እንደምናደርገው ዶሮአችን ነው መጀመሪያ ምን እንጠብሰው። ዶሮአችንን ለ5 ለ6 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እንደነገርኳችሁ ዶሮአችሁን በደንብ አርጋችሁ ጠቡ። በሎሚ በውሃ በደንብ አርጋችሁ ጠቡ። ከዛ ምርጥና አሪፍ ይመጣልናል ማለት ነው። ከዛ ይሄንን ለ5 ደቂቃ እንጠብሰዋለን። ዶሮአችንን መጀመሪያ ዶሮአችንን ነው የምንጠብሰው። ቀጣዩን አብረን እናያለን። እሺ ይኸውላችሁ እየተጠበሰ ዶሮ እዚህ ጋር ደርሰናል። እሳታችሁን ከፍ አድርጋችሁ ነው የምትጠብሱት። ከዛ ምን እንጨምራለን? ሽንኩርታችንን እንጨምራለን። ሽንኩርታችንን ከዶሮ ጋር ለ5 ለ6 ደቂቃ እንጠብሳለን በደንብ አድርገን። ከዛ ቀጣዩን አብረን እናያለን። እሳታችሁን ከፍ አድርጋችሁ ጥበሱ፣ እጃችሁ እንዳያርፍ። እሺ ይኸውላችሁ እየተጠበሰ እዚህ ጋር ደርሰናል። 6 ደቂቃ ብያችኋለሁ። እጃችሁ ማረፍ የለበትም። እሳታችሁ ከፍ ያለ ስለሆነ ነጭ ሽንኩርት እንጨምራለን። ከዛ ሀርብ እንጨምራለን። የነበረውን እንጨምራለን። ጨውና ጥቁር ቅመም እንጨምራለን። ከዛ ቃሪያ እንጨምራለን። ለ3 ደቂቃ ይሄንን በደንብ አድርገን እንጠብሳለን። ቅመሞቹን፣ ቃሪያውን። ከዛ ቀጣዩን አብረን እናያለን። በደንብ አድርጋችሁ ጥበሱ፣ እጃችሁ እንዳያርፍ። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ቅመሙ እየተጠበሰ እዚህ ጋር ደርሷል። እሳታችንን ከፍ አድርገን ነበር የምንጠብሰው። አሁን ምን እናደርጋለን መሰላችሁ? ቢንሳችንን እንጨምራለን። ቲማቲም እንጨምራለን። ከዛ ይሄንን እናዋሃዳለን። አብረን እንደዚህ እናዋሃደዋለን በደንብ አድርገን። ከዛ ምን እንጨምራለን መሰላችሁ? ፔስት እንጨምራለን። ከዛ ውሃ እንጨምራለን። ከዛ ይሄንን እናዋሃዳለን። እንደዚህ አድርገን በደንብ አድርገን እንዲህ እናዋሃዳለን። ከዛ ምን እናደርጋለን? እሳታችንን እንቀንስና ለ15 ደቂቃ መካከለኛ እሳታችንን አድርገን እናበስላለን። እንደነገርኳችሁ ቅድም እሳታችንን ከፍ አድርገን ነበረ የምናበስለው የምንጠብሰው። አሁን ግን እሳታችንን ለ15 ደቂቃ እንቀንስና እሳታችንን እናበስላለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ 15 ደቂቃ ሆኖታል። በደንብ እሳታችንን ቀንሰን አብስየዋለሁ። እኔ እሳቴን ቀንሼ አብስየዋለሁ። ከዛ ምን እንጨምራለን? የድንብላል እርጥብ ቅጠል እንጨምራለን። ከዛ ይሄንን እናበስላለን ለ2 ደቂቃ። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው።
እሺ ይኸውላችሁ የሜክሲኮን ስታይል ነው ጂው በጣም አሪፍ ምርጥ ወጥ ነው የሰራውላችሁ እስቲ ይሄን ይመስላል በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር ቪዲዮ ስሩና ተመገቡ ሞክሩት በሩዝ መመገብ ይችላልችሁ በሩዝ ሲሆን በጣም ይጣፍጣል ምርጥ ነው አሪፍ ነው በሌላ ስራ እስከምንገናኝ ለዛሬ ይሄ ነው ቪዲዮን ሼር አድርጉ ላይክ አድርጉ ሰብስክራይብ አድርጉ ለደጋፊዎቼ ሰላም ሰግናችሁ አላልፍም ሞክሩ ስሩና ተመገቡ ይሄ ነበር የዛሬ ቪዲዮ ቻው